ሰላም እንዴናችሁ? እንኳን ወደ ቻናሉ እንደህና መጣችሁ። ነዋይ ነኝ የአዲስ አበባ ዩኒቨርሲቲ 5 ኪሎ ተማሪ ነኝና ዛሬ ደግሞ ሁለተኛው ጥያቄ ነው የምሰራላችሁ። እንደምታውቁት ከአሁን በፊት አንደኛውን ጥያቄ ሰርቼላችኋለሁ። የአዲስ አበባ ዩኒቨርሲቲ ጀነራል ፊዚክስ ለፍሬሽማን ተማሪዎች የተዘጋጀ ወርክሺት እና ኮንሴፕቹዋል ፕሮብሌሞች ጥያቄዎችን ነው የምሰራላችሁ። ሁሉም ጥያቄዎችን እንሰራለን። ከአሁን በፊት አንደኛውን ጥያቄ ሰርቼላችኋለሁ። ያን ጥያቄ ካላያችሁ ገብታችሁ እንድታዩ ሪኮመንድ አደርጋችኋለሁ። አዲስ ከሆናችሁ ለቻናሉ ደግሞ ሰብስክራይብ በማድረግ የተለያዩ ጥያቄዎችና አሳይመንቶችን እሰራለሁ። እንዲሁም እናንተ ካላችሁ ደግሞ ጥያቄዎች በቀላሉ ልኩልኝ ትችላላችሁ። ኢሜል አድሬስ ዲስክሪፕሽን ቦክስ ላይ ታገኙታላችሁ። ሊንኩን ቀጥታ እዛ ላይ ገብታችሁ ኤዱኬሽናል ቻናል @gmail.com ወይም ደግሞ nowaimamushret@gmail.com የሚሉት ሁለት ኢሜሎችን ተጠቅማችሁ ማንኛውም አይነት ጥያቄ ካላችሁ ልትልኩልኝ ትችላላችሁ። ፊዚክስን ባይሆን ሌላም ትምህርት ቢሆን በቻልኩት ፍጥነት አግዛችኋለሁ። ጠቃሚ ከሆነ ቪዲዮውን ዩቲዩብ ላይ ሰራላችኋለሁ፣ ካልሆነ ደግሞ ፐርሰናሊ ለሪስፖንስ ሰጣችኋለሁ ማለት ነው። ከዛ ውጭ ዛሬ ሁለተኛውን ጥያቄ እንሰራለን። ኔክስት ደግሞ ሶስትን እያልን እንቀጥላለን። እዚህ ጋር እንደምትመለከቱት የዛሬው ጥያቄ ስለ ሲምፕል ሃርሞኒክ ሞሽን ነው። እንግዲህ ሲምፕል ሃርሞኒክ ሞሽን በደንብ ማወቅ አለባችሁ። ፈተናችሁ ፋይናል ኤግዛም ላይ ይመጣሉ። አብዛኞቹ ደግሞ የሚሸውዱ ነገሮች ናቸውና ኮንሴፕቹዋል ምናምን ሆኑ ነገሮችም ስለሚመጡ በደንብ ማየት አለባችሁ። ስለዚህ ሲምፕል ሃርሞኒክ ሞሽንን ዛሬ ሁለተኛውን ጥያቄ እንሰራለን። በቀጥታ ጥያቄ ስንሄድ ምንድነው what should you do to the length of the string of simple pendulum? length of simple pendulumአችን ምን ይሆናል? አንደኛ ፍሪኩዌንሲውን ደብል ስናደርገው፣ ፔሪዮዱን ደብል ስናደርገው፣ አንጉላር ፍሪኩዌንሲውን ደብል ስናደርገው ምን ይሆናል የሌንግዝ ኦፍ ስትሪንጋችን? አሁን እዚህ ጋር መያዝ ያለባችሁ ነገር ምን ለማሳስፈልግ ነው ይህን ጥያቄ ያወጡት? ፍሪኩዌንሲ፣ ፔሪዮድ፣ አንጉላር ፍሪኩዌንሲ ባይተው ፍሪኩዌንሲ እና አንጉላር ፍሪኩዌንሲ ልዩነት አላቸው። ማወቅ አለባችሁ ልዩነታቸው ምን እንደሆነና ፔሪዮድ ፍሪኩዌንሲ እና አንጉላር ፍሪኩዌንሲ ከሌንግዝ ኦፍ ፔንዱለሙ ጋር ምን አይነት ግንኙነት አላቸው? አንዱን ደብል ስናደርግ ሌላኛው ምን ይሆናል የሚል ነገር ነው። ጥያቄው እንደምታዩት በቀላሉ ምን እንደሚሆን አብረን እናያለን ማለት ነው። መጀመሪያ when can double frequency ስናደርግ length of pendulumአችን ምን ይሆናል የሚለው እናያለን። እንግዲህ the frequency of the pendulum ካልኩሌት የምናደርገው በዚህ ፎርሙላ ነው። ይሄን ፕሩፍ እንደተደረገ የምሰራቸው ቱቶሪያሎች አይታችሁ ቀላል መረዳት ትችላላችሁ። then the frequency of a pendulum double ስናደርገው ይሄንን double ስናደርገው which means 2f ሲሆን the relationship ከምን ጋር ነው ሪሌት የምናደርገው? አንጉላር ፍሪኩዌንሲያችን ጋር ነው። ስለዚህ የሁለቱን ሬሾዎች እንወስዳለን። እዚህ ጋርና እዚህ ጋር ያየናቸውን f/f ስናደርግ ይሄን በቀጥታ ስናካፍል f ይጣፋል፣ ይሄ ይጣፋል። ስለዚህ ሌንግዛችን ምን ይሆናል ማለት ነው? በ4 እጥፍ ያንሳል። ስለዚህ ያ የምናገኛት l ፕራይም ፍሪኩዌንሲው ደብል ከሆነ በኋላ በ4 ታንሳለች ማለት ነው ከኦሪጂናሉ አይደል? ኦሪጂናሉ 20 ቢሆን ያችኛው 5 ነች ማለት። ስለዚህ በጣም ሲምፕል ነው። ፎርኩሽን ጥፋችሁ ከዛ በኋላ ሬሾን መውሰድ በጣም ቀላል ነው። ከዛ ውጪ ቢ ላይ ደግሞ ታይም ፔሪድ ኦፍ ዘ ፔንዱለም ቢ ላይ ደግሞ ምኑ ነው ደብል ያደረግነው? ደብል የምናደርገው ፔንዱለም ያለኝ ፔሪዳችን ደብል ሲሆን ፔንዱለማችን ምን ይሆናል? የምንከተለው ፕሮሲጀር ተመሳሳይ ነው። ፕሮሲጀሩ በቀላሉ ምንድነው የምናደርገው? እዚህ ጋር የተሰጠንን ይሄንን ፔሪዱ ኢኩዌሽናችን የፔሪድ ኢኩዌሽን ይሄው እዚህ ጋር እነኚህ ኢኩዌሽኖች የምታውቋቸው ናቸው። ይሄንን ፔሪድ አድርጋችሁ እዚህ ጋር ኤል ፕራይም ታገኛላችሁ። ከዛ በኋላ ቀጥታ የዚህን ሬሾ ስትወስዱ 4l ይሆናል ማለት ሶ ፔሪድ እና ሌንግዝ ኦፍ ፔንዱለም ዳይሬክት ሪሌሽን አላቸው። በአራት ደብል ስናደርገው ያኛው ምን ያህል በአራት ይጨምራል እጥፍ ይሆናል ማለት። ስለዚህ ከዚህ አንጻር ማየት ትችላላችሁ። በጣም ቀላል ነው። ፎርሙላውን ቀጥታ ሰብስቲቱት ማድረግ ብቻ ነው ከእናንተ የሚጠበቅባችሁ ማለት። ስለዚህ the length of the pendulum will be 4 times that of the ancient pendulum. ይሄን ፔሪዱ ደብል ሲሆን length of pendulumአችን 4 እጥፍ ምን ይላል? ይጨምራል። it's so simple perfect። next ደግሞ ምንድነው የምናየው? ሲ ላይ the angular frequency of the pendulum angular frequency ፎርሙላው ምንድነው? g/l እቺን ዳታስ በደንብ መያዝ አለባችሁ። ስለዚህ angular frequency of the pendulum ደብል ስን በምናደርግበት ጊዜ ይቺ ማለት ምን ትሆናለች? 2 ኦሜጋ ትሆናለች። በቀላሉ እንደቀደማችን ምን እናደርጋለን? ሬሾ እንወስዳለን ማለት ነው። ከዛ ምን እናገኛለን? ያለው እንደዚህ በቃ እንደምታያቸው በጣም ቀላል ትሪካውን ጥያቄዎች ናቸው። እንደዚህ አይነት ጥያቄ ፋይናል ፈተናችሁ ላይ ሊመጣ ይችላል። ስለዚህ በደንብ መለማመድ አለባችሁ። ስለዚህ ኔክስት የሶስተኛው ጥያቄ እንዴት እንደምትሰሩ አሳያችኋለሁ። የሁለተኛው ጥያቄ ይሄን ይመስላልና ማንኛውም ጥያቄ ካላችሁ አሳይመንት ምናምን ሊሆን ይችላል፣ ፊዚክስም ባይሆን ሌላም ኮርስ ሊሆን ይችላል፣ እኔን ኮንታክት ማለት ትችላላችሁ። ጥያቄያችሁን በቀላሉ ልትልኩልኝ ትችላላችሁ። ለመላክ ደግሞ በቀጥታ መጠቀም ትችላላችሁ። ኢሜል አድሬስን ተጠቅማችሁ nowaimamushret@gmail.com ወይም ኤዱኬሽናል ቻናል @gmail.com ብላችሁ ብትልኩልኝ በቀጥታ ታገኛላችሁ።